ተመልሰን ተገናኝተናል። ተመልካቾቻችን በቆይታችሁ እየተዝናናችሁ ቁም ነገርን እያተረፋችሁ እንደሆነ ተስፋ አለን። አሁን ስንቀጥል ደግሞ አንድ ለመንገድ ፕሮግራማችንን እናገኛለን። አዎ እንግዲህ በአንድ ለመንገድ ፕሮግራማችን ሁሌ እንደምናደርገው ወጣልና ነው እንግዲህ ድሬ ላይ ዞር ዞር እያለን አንዳንድ ሸወድ የሚያደርጉ ጥያቄዎችን እንዲሁም የኛ የአማርኛ እውቀታችን ምን ያህል ነው የሚለውን የተለያዩ በአማርኛ ፍቺ ያላቸው ቃላቶች አሉና እነሱን ብዙ ጊዜ አንረዳቸውም እና እነሱን የያዝኩበትን መሰናዶ ነበር በዚህ ሳምንት ወጥቼ የጠየቅኩትኝ። እስቲ አይንዬ ላንቺም አንድ ጥያቄ ላቅርብ። እንደተለመደው በዚህ ሳምንት ደግሞ ወጥቼ ከጠየቅኩት መካከል መጨቅጨቂት ምንድን ነው ነበር ያልኩት። መጨቅጨቂት ያው እርግጠኛ ነኝ ከቃሉ ተነስተሽ ልገምች ነው። አዎ መጨቅጨቂት ማለት ጨቅጫቃ ወይ? አይደለም አይደለም፣ ትዝ አለኝ። መጨቅጨቂት ያው ሰፈር ምናምን ሲባል የምሰማው ነገር ነው። የቆሸሸ ጨርቅ ነገር መጨቅጨቂት። እንደውም ብዙ ሰው እንደሚረዳው አንቺ እንዳልሽው መጨቅጨቂት ሲባል እሷማ መጨቅጨቂት ና ስትባል በቃ ጽዳቱ የማይጠብቅ ሰው አይነት ነገር የተበጫጨቀ የተበጫጨቀ። ያው ግን እንደዛ አይደለም። መጨቅጨቂት አማርኛ ቃል ነው። እሱም እናቶቻችን እንጀራ ሲጋግሩ፣ አሁን ላይ ግን ያው እየቀረ ይመስለኛል። አክምባሎ ይከደናል ና አክምባሎ ብዙ ጊዜ ሲሸራረፍ ክፍተት ያመጣል ና ያችን ለመድፈን ውሃ እየተነከረ እንግዲህ በጨርቅ ዙሪያው ይጠገናል። ያው አይተሽ ታውቂያለሽ ብዬ አስባለሁ። መጥቶ አሁን ላይ ታውቂያለሽ፣ በኤሌክትሪክ ምጣድ ነው። አሁን ጠፍቷል ጭራሽ። በፊት ላይ ነበረ። በፊት ላይ ግን ሲጋገር ያው እኔ አይቼ አውቃለሁ፣ ሲጋገር እንደዚህ ይደፈን ነበር። ግን ያው ማንም ሊገምት አይችልም እርግጠኛ ነኝ። አዎ እኔ ገመትኩ ቢባል አሁን አወቅኩኝ ብዬ ራሱ የቆሸሸውን ጨርቅ ነው የመጣልኝ። እርግጠኛ ነኝ ያው እናቶቻችን ናቸው የሚያውቁት። ያው እንግዲህ እኔ የሚሄድን ታሳቢ በማድረግ ተለቅቆ ላሉ ሰዎችም ወደ ወጣቶችም ሄጄ ነው ይህን ፕሮግራም የሰራሁት እና ይህን ይመስላል። የመለሰ ግን አለ በተለይ ወጣቱ እንዳልሽው እንግዲህ ያው መጨቅጨቂት ከወጣቱ ይዘንድ አይታወቅም። ጭራሽ ነው ጨቅጫቃ፣ መንጫቃ አይነት ነገር የሚጨቀጨቅ ነገር ምናምን ነው የሚሰጥ። ያዝናና ነበረ። አዎ በጣም ተመልካቾቻችን፣ እንግዲህ ባልደረባዬ ቃል ኪዳን ነጋሽ ያዘጋጀችልንን አንድ ለመንገድ ፕሮግራም ተከታትለን እንመልሳለን። እናንተ ቆይታችሁን ከኛ ጋር አድርጉ። ፕሮግራሞቻችን ይቀጥላሉ። ሰላም ጤና ስጥልን የተወደዳችሁ ተመልካቾቻችን፣ እንዴት ሰንብታችኋል? ይህ ከድሬዳዋ ቴሌቪዥን ወደ እናንተ የሚደርሰው ሳምንታዊ አንድ ለመንገድ መሰናዷችን ነው። እንግዲህ በዛሬ አንድ ለመንገድ መሰናዷችን ወደ ሳቢያን ጉሊት አካባቢ ወጣ ብለን የተለያዩ አማርኛ ቃላቶች ሆነው ፍቻቸውን እኛ ማንረዳቸው በአማርኛ ፍቺ ያላቸው እኛ በሌላ ነገር ተክተን የምንገለገልባቸውን ቃላቶች እየጠየቅኩ እንግዲህ አዝናኝ ምላሾችን ያገኘንበትን ፕሮግራም ነው ወደ እናንተ ማደርሰው። እንግዲህ በዚህ ፕሮግራም ላይ በእድሜያቸው ከፍ ያሉ ሰዎችንም ወጣቶችንም አሳትፈን ጥያቄዎችን ጠይቀናል። እንግዲህ እሱም ፕሮግራም ነው ወደ እናንተ የምናደርሰው። እንግዲህ ለዛሬ አብሬያችሁ ቆይታ የማደርገው ቃል ኪዳን ነጋሽ፣ እንዲሁም በካሜራው በኩል ዳዊት መስፍን አብረናችሁ ቆንጆ ነገር እናሳያችኋለን። ከፕሮግራሙ ጋር ጥሩ ጊዜን ተመኘው። መልካም ሰላም እህቴ፣ ስምሽን አስተዋውቂ። ስሜ ሊዲያ ዳኛቸው ይባላል። ሊዲያ፣ እንደምገምተው ተማሪ ነሽ? አዎ። ትምህርት እንዴት ነው? ትምህርት ጥሩ ነው። ድሬዳዋ ዩኒቨርሲቲ ሶስተኛ ዓመት ማርኬቲንግ ማኔጅመንት ተማሪ ነው። ቤት አካባቢ ነው የመጣሽው? መስቀለኛ። እዚህ ድሬዳዋ ልጅ ነሽ? የሀረር ልጅ። መልካም። ያው አንድ ነው ሀረርና ድሬዳዋ። ዛሬ እንግዲህ አዝናኝ የሆኑ አማርኛ ቃላቶችን ነው የምንጠያየቀው፣ ፍቻቸውን ማለት ነው። አያን ይባላል። እሺ አያን፣ ዛሬ እንግዲህ ጸጉር ቤት ቆንጆ እየሆንሽ እናገኘን። ተማሪ ነኝ። ሰራተኛ? ሰራተኛ ነኝ። ስራ እንዴት ነው? አሪፍ ነው፣ እግዚአብሔር ይመስገን። ወልድዬ ይባላል። እሺ፣ ዛሬ ስራ ቦታዎት ላይ ነው ተገናኘ ነው። ስራ እንዴት ነው? በትክክል ስራ ቆንጆ ነው፣ እግዚአብሔር ይመስገን። አካባቢው እንዴት ነው ያለው ድባብ? የስራ ነው የእንቅስቃሴ ምናምን? እንቅስቃሴ ቀዝቅዟል ማለት ይችላለሁ፣ ግን ያው ውሎ ለማደር ይሆናል ያው ካፒታል ለማስቀመጥና ለእድገት ምናምን እውነቱን ለመናገር ከሆነ አይሆንም። ቀዝቅዟል። ለጉሮሮ እጆዳፍ ታውቂያለሽ? ከእጆዳፍ አናማረው ቆንጆ ነው። እሺ፣ ዛሬ ስራ ቦታ ላይ ነው የተገናኘ ነው። ስራ እንዴት ነው?
ስራ ቆንጆ ነው። ቆንጆ ነው። እንቅስቃሴው እንዴት ነው? ባይኖርም ይወቅቱ እንደወቅቱ ነው የሚሆነው። መልካም። ዛሬ እንግዲህ አዝናኝ የሆኑ ጥያቄዎችን እየተጠያየቅን ትክክለኛ ምላሽ ካገኘን ካርድ እንሸልማለን። ማስረሻው ቤት ይባላል። ዛሬ እንግዲህ ስራ ቦታ ላይ የተገናኘ ነው። እንዴት ነው ስራ? ስራ እግዚአብሔር ይመስገን ቆንጆ ነው። እንቅስቃሴው እንዴት ነው? ተመስገን ነው። ያው እንደ ሀገሩ ሁኔታ ተመስገን ነው። እሺ፣ መልካም። ዛሬ እንግዲህ አዝናኝ የሆኑ ጥያቄዎችን አማርኛ ሆነው እኛ ግን በስነ ስርዓቶቻቸውን የማናቃቸውን ቃላቶች እስቲ ትርጉማቸውን ካወቁ ካወቁ ነግርሻለሁ። እንግዲህ እሺ የመጀመሪያው ጥያቄ ለአንገት ጌጥ ድሪ ነው የምንለው፣ ለጆሮ ምንድን ነው የምንለው? ለጆሮ ጌጥ ለጆሮ የጆሮ ጌጥ ሀብል እንትን ምንድን ነው? ምርጫ ስጭኛ። እሺ፣ አልቦ ጉትቻ አፌ ላይ ያለው እኮ ለመመለስ ነው እኮ እንትን ያደረግሽ። አሁን አንቺ አድርገሻል። የጆሮ ጌጥ አማርኛ ስም አለው እንዴ? አምባር አይሆንም መቼስ። አምባር የእጅ ነው። ልክ ነሽ። ጥሩ እየመጣች ነው። አምባር የእጅ ነው። ጉትቻ ኦኬ። ትክክለኛ ምላሽ አግኝተሻል። ቴንክ ዩ። ጉትቻ ልክ ነሽ። ጉትቻ በትክክል ተመልሷል። ጉትቻ ልክ ነው፣ ተመልሷል። መጨቅጨቂት እንላለን። መጨቅጨቂት አማርኛ ነስ። መጨቅጨቂት ምን ይመስልሻል? ማለት ከምን ልገምት? መጨቅጨቂት ጌጥ ነው፣ ጨርቅ ነው። ምን ላይ የምንጠቀመው ጨርቅ ይመስልሻል? የመሶብ መሸፈኛ ይሆናል? አዎ፣ ከእንጀራ ጋር የተያያዘ ነው። መሶብ ወርቅ እንደሚባለው እንጀራ ሲጋገር ጋር የተያያዘ ነው። እንጀራ ሲጋገር እናቶች እንጀራ ሲጋግሩ ድሮ ሰፌት መሸፈኛ ስምሮ ስታፈው ደርሰሽበታል እኮ። ግን ስፌት መሸፈኛ አይደለም። መጨቅጨቂት ምን ማለት ነበር? እኔ እንጃ አላውቀውም። መጨቅጨቂት ይባላል እኮ። ቃሉን ሰምተሽ አታውቂ? ሰምቼዋለሁ፣ ግን ምን ለማለት እንደሆነ እስቲ ገምች። ከምን ይመስልሻል? ጨቅጫቃ ለማለት ነው። የሚጨቃጨቅ ሰው እንደዛ ይመስለኛል። ሳስበው እንደዛ ይመስለኛል። መጨቅጨቂት የአማርኛ ቃል ነው። ሁለት አይነት አማርኛ ነው። መጨቅጨቂት ማለት ጨቅጫቃ ማለት ነው። በአንድ በኩል ስትሄጂ መጨቅጨቂት ማለት ደግሞ መጨቅጨቂት መውቀጫ ነገር መጨቅጨቂያ ነገር መውቀጫ ነገር ነው። በሴ በእንትን ስትሄጂ በንግግሩ ጨቅጫቃ ሴት፣ ጨቅጫቃ ሰው፣ ወንድም ሆነ ሴት ጨቅጫቃ ማለት ነው። ግን መጨቅጨቅ የምትጨቀጭቁ የምትመጪው የምትወቅጡ ነገር ማለት ነው። ማሰሻ ነው። እንዴት አይነት ማሰሻ? የጨርቅ ማሰሻ ነው። ማሰሻ ምጣዱ ማሰሻ ነው። ጨርቁ ማለት ነው። ጨርቁ ነው። ሌላ መልስ አለው። እዛው አካባቢ ነው። ግን መጨቅጨቅ ማሰሻው አይደለም። እንትን ነው ከምጣዱ ላይ እንደዚህ የሚደረገው ማለት ነው። አክባሉ ወይ በልጽ አክባሉ እንዳይነፍስበት። አዎ መልካም። መጨቅጨቂት እንጀራ በሚሰፋ ጊዜ እንዳይነፍስበት መጨቅጨቂያ አድርጉ ይባላል። ሲጨርቋ እንደዚህ የምትደረገው ዙሪያዋ ነው። ብዙ ሰው አያውቀውም፣ ግን ይገርማል። ተመልሷል። ሌላው ደግሞ ሳዱላ እንላለን። እንደውም ሙዚቃ ላይ ራሱ አለ፣ ሳዱላዬ ነው የሚል ነገር አለ። ሰማ ሙዚቃ እሺ፣ ሳዱላ ይባላል። ሳዱላዬ ነይ አልቦሽን አድርገሽ ነው የሚለው ሙዚቃው። ቆንጆ ሴት እንደማለት አይደል? ቆንጆ ሴት እንደዛ ይመስልሻል? ይመስለኛል። ገምስ። ሌላ ዘናጭ። ዘናጭ ሳዱላ ማለት ቆንጆ ማለት ነው። ቆንጆ ይመስልሻል?
ወደ ላይ ወደ አማራ ክልል ሲመስለኝ ሳዱላ ማለት ቆንጆ መሰለኝ። የሴት ጎረምሳ ማለት ነው። ነው? አዎ፣ ጎረምሳ ሳዱላ ማለት ለሰር ልትታጭ የደረሰች ምናምን ነገር መሰለኝ እኮ። እንደዛ ይመስላል። በአማራ ክልል አካባቢ ያለ እንትን ነው ሳዱላ ማለት ልታገባ የቀረበች። ሙዚቃውን ግን ያውቁታል? አውቀዋለሁ። ሳዱላይ ምናምን የሚል ሳዱላይ ነይ አልቦሽን አድርገሽ ይላል። አልቦ ማለት የእግር ላይ ያለ እንትን ላይ ነው። እና ሳዱላ ምንድን ነው? ሳዱላ ቆንጆ ነው እኮ። እንደዛ ነው። እሺ፣ ሳዱላ ቆንጆ ማለት ነው ወይስ? እስቲ ሞክሩ። ሳዱላ ቆንጆ ነው ይመስል ቆንጆ ሳዱላ ነኝ። እንደዛ መሰለኝ፣ እንደዛ መሰለኝ። ቆንጆ ሌላ መልስ የለውም። ሳዱላ ይሄን ነው መሰለኝ። ቆንጆ ነኝ ማለት ነው መሰለኝ። እንደዛ ይመስለኝ። እሺ፣ ያው ይሄኛው ሳዱላ ማለት ማል ፀጉሯን ሴት ልጅ እንደዚህ ተላይታ ዳርዳሩ እንደ ጋሜ የሚባለው ሳዱላ ነው። የሴቶች ነው? ለሴቶች ለሴቶች የፀጉር አሰራር ነው። አዎ፣ መላጨት እንዴት ነው? እስቲ መሀሏ ላይ ትቀመጣለች። ሌላው መሀሉ አሁንም ይላጫል። ዳርና መሀሏ ላይ ፀጉር ያለው ቤት አካባቢ ነው ይሄ ያለው? ራያና ወደ ቆቦ ወደ አማራ ክልል። አማራ ክልል። መልካም፣ ትክክለኛ ምላሽ አግኝቻለሁ። ኬሬዳሽ እንላለን። እሷ ኬሬዳሽ ናት፣ እሱ ኬሬዳሽ ነው እንላለን። ምን ማለት ነው? ይህም አማርኛ ነው። በጽም አለቀው። ሞክሪ። ምን ይመስልሻል? ሚፈታ ያለ ሰው ያገምቻለሁ። በጣም ነው የማመሰግናት። ጥሩ የትምህርት ጊዜ እንመኝልሻለሁ። እናመሰግናለን በጣም። የመጨረሻ ጥያቄ ላድርገውና ኬሬዳሽ እንላለን። እሱ እኮ ኬሬዳሽ ነው ስንል ምን ማለታችን ነው? ደስተኛ ወይም ቆንጆ አሰራር ያለው ቆንጆ አመለካከት ያለው ማለት ነው። ኬሬዳሽ። መልካም። ይሄኛው አልተመለሰም ግን ሶስቱ ጥያቄዎች በትክክል ተመልሰዋል። ይኸው የካርድ ሽልማት። መልካም ቀን ይሆንልን። እናመሰግናለን። ቸልተኛ ነው። ቸልተኛ ለማለት ምስቻል። በጣም ነው የማመሰግነው ስለተሳትፎሽ። እናመሰግናለን። ሌላው ደግሞ እገሌ ኬሬዳሽ ናት ይባላል ወይ እሱ ኬሬዳሽ ነው ይባላል? ኬሬዳሽ ምን ማለት ነው? ደንታ ቢስ ማለት ነው። ደንታ ቢስ። እቺ ማዘን ለተሳትፎ አመሰግናለሁ። እሺ፣ እናመሰግናለን። አራት ጥያቄ ሶስት መልሰውልኛል። መልካም ቀን። እሺ፣ እናመሰግናለን። እናመሰግናለን። መልካም ስራ ለእናንተ ይሁን። እናመሰግናለን። እሷ እኮ ኬሬዳሽ ግዴለሽ ማለት ነው። ግዴለሽ ማለት ነው። ግዴለሽ ነው። ደንታ የሌለው ምናምን ኬሬዳሽ ነው። ማይጨናነቅ ለማለት ትችያለሽ። እዚህ እኛ ጋር ግን ይለመዳሉ እነዚህ ቃሎች ይባላሉ። ድሬዳዋ ውስጥ አይባሉም። ምናልባት አዲስ አበባ ውስጥም አይባሉም። ኑር ያለው እነዚህ ቃላቶች ብዙ ጊዜ የሚነገሩት አማራ ክልል ወሎ ደሴ፣ አማራ ሳይንት፣ እንደዚህ እንደዚህ አይነት ጎጃም ትክክለኛ አማርኛ ቃላት አሉ። ትክክለኛ ቃላት አሉ። አማርኛ ቃላት ጎጃምና ጎንደር ነው ያለው። እኔ ጠየቅሽ ጥያቄዎች በጣም ከባድ ጥያቄዎች ናቸው። ማንም አያውቃቸውም። ገብቶሻል? እኔ ግን ያው እዛም ኖር ያለው ደሴ ኖር ያለው ይሄ ነው ቋንቋው። ገብቶሻል? አማራ ሳይንት ሄጃለሁኝ። ይሄ ነው ቋንቋው። ጎጃም ደግሞ ጓደኞች አሉኝ እዚህ ጋር ጓደኞች አሉኝ። ይሄ ነው ቋንቋ። እንግዲህ ያው ለተሳትፎትም እናመሰግናለን። ከአራት ጥያቄ እኔም አግዞት ቢሆን ሁለት መልሰዋል። ያው ብቻ የካርድ ሽልማት ብቻ። አመሰግናለሁ። እናመሰግናለን በጣም። ውድ ተመልካቾች የዛሬው አንድ ለመንገድ መሰናዷችን እስካሁን ድረስ የተመለከታችሁትን ይመስል ነበረ። እንግዲህ በዚህ ፕሮግራም ላይ አዝናኝ የሚመስሉ የተለያዩ የሚያዝናኑና ትንሽ ወድ የሚያደርጉ ጥያቄዎችን እያነሳን ከእናንተ ጋር ጥሩ ቆይታ እያደረግን የምንስቅበት ፕሮግራማችን ነው። ሳምንትም በተለየ ፕሮግራም አብረን እስከምንገናኝ ድረስ የምንሰናበታችሁ ቃል ኪዳን ነጋሽ፣ እንዲሁም በካሜራው በኩል ዳዊት መስፍን በጋራ በመሆን ነበረ። መልካም ሳምንት ይሁንላችሁ።